بوليس يلا تو بس جاب كاروات كاروات تكساش تكساش ابو كساش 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 صورت شكروت من دجا من دجا يتبجل يرجوك لباتي بدلوك وانجلنا صورت قداي صورت مسكر عدد هل لي مسكر عدد ستاس نو هل لي ستتا ستتا سنة سرعة እርሶ ለተወሰነ ጊዜ ዘጋ ይቆዩና እንጠራዋለን ለመደሰ መስከረ ለከሳሽ መስከረ ይቆ እንትሉ ወይ ቻው ሲል ባረ መስከረ ሶረ ማ እርሶ አይ ነው አሁን እዚህ በኩል ያገብቻ ነው እኔ በዚህ በኩል ገብተው ነው እኔ አዎ እኮ ያላኩ ያለ ማን ነው አስገድደው አገደው ማ እርሶ እና ደግሞ ታንቺ እርሶ ማን ናት እርሶ መቼ ነው ስገደደው ማ እቺ እኔ ነው ነንኮ አንኖ ማሽኖ ስገደደኝ ስገደለኝ ታንቺ አዎ አትጣው መስሎ ማሽኖ ገደልኩ አቤ ስራ ስራ ፍርድ ቤት ነው ፍርድ ቤት ነው ስራ ስራ አትዩ እኔ ሰማይ ዘይ ከመጣና መልሼ ጠራውታል ሲጠሩ ይመጣል ራስሽ እኮ ነው ገናሽ አረ ማል እ አንተ ማቹ በደንብ ታቋለህ ማቹ ማን ማቹ ማን ነው እኔ ኮዝ በእናትህ በእናትህ ተቀበለ ጥላው ነው እሺ ወለ እሺ እናት በዛበል መቼ ነበር የሞተው ማቹ ማን ነው እኔ እንጃ አንተ ምስክር ነኝ አላልክም እንዴ እኔ እኔ ያያለሁ ወንም ዘበር ኮን ያደፍኩ ነበር አ ምስክር ነኝ ብለህ መጣላ ማይነ ፍርድ ቤት ስም ተጽፏል ይሄ እኔ ስም ታረስ መላላ ነው አንተ ከሸባው ስም ስም ማው ማን ነው ነው ማን ነው አው ማን ነው ከበለ ማቹ በለጠ ታቋለ በለጠ ማና በለጠ መቼ ነበር ያየው ለመጨረሻ ጊዜ እኔ ማን ተራሰ አላየው ዛሬ እኮ ነው ራሰ ያየው አላየው አንተ ዛሬ ነው እኔንም ዛሬ ነው ያየኝ አዎ ምን ታነሳለ አላቆ እንደዛ ነው ነው እንደዛ ነው ሰው እንባን የሚቀርመው አረ እንባን ማን ነው ከፈለ ወደዚህ እንድትመጣ ማን ጋፍተ እኔ አዎ እሷና ተቀበለው ወደዚህ አዎ ማቹ ስንሳ ላይ ነበር ያየው ለመጨረሻ ጊዜ ማን ነው ማቹ ማን ነው ይሄ? እሺ ማን ነው ማቹ? ማቹ ማን ነው? ማን ነው? ማን ነው? ማን ነው ማቹ? እኔ እንጃ። እኔ እንጃ? ጭራሽ ለኔ እኔ እንጃ። አላ በእናት በወንድ ሰጥ አሁን ይወልድ በወንድ ሰጥ ትክክለኛውን ትናገራለህ። ማትናገር ከሆነ እ እኔ አላ አትናገርም ትናገራለህ። እሺ ትናገራለህ። ነው ማለት እሺ ትናገራለህ። ነው ማለት እሺ ትናገራለህ። ነው ማለት እሺ ትናገራለህ። ስንሳ ላይ ነበር ያየው ስንሳ ላይ ነበር ማቹ ማቹ እኔ ኋላ ምችን ተናናት ማና ተናናት እቺ አሰለ ስንት ነው ተፈነ እ ስንት ነው ብሩ ቤት ነው ቤት ነው ብሩ አህ ተከፍሎ ነው ይጥራሽ አይደለም እ ተቀብያት ነው እንከቡና ጠጠብ ላይ ነው ፈርስ ያደረው ተሳሽ አው ኖ ማንተራስ በጣም ታስፈልጋለህ የት ገረ ወጥቶ ይችላል እኔ ብሩ ነው እሺ ደ እሺ ና